ትራንስፖርት አገልግሎት ብቻ ይሸጣሉ ተብለው የነበሩት የግሪን ቴክ አፍሪካ መኪኖች አሁን ላይ ለግለሰብ መሸጥ መጀመሩን ሰምተናል። እኚህ የኤሌክትሪክ መኪኖች አሁን ላይ ያላቸው ወቅታዊ የገበያ ዋጋና አጠቃላይ ስለ መኪኖቹ ያሉትን ጠቅለል ያለ መረጃ ወደ እናንተ ልናደርሳችሁ ወደናል። አብራችሁን ቆዩ። ሰላም ውድ አይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። ውድ አይዞን ቲዩብ ቤተሰቦች በመሰራቸው ማንኛውም አይነት ቪዲዮዎች ላይ ሐሳብ አስተያየታችሁን ለምታደርሱኝ ሰዎች እጅግ ከልብ አድርጌ ማመስገን ፈልጋለሁ። ዛሬ ወደ እናንተ ማደርስላችሁ ከዚህ በፊት ሁለት ተመሳሳይ ቪዲዮዎችን ሰርቼላችሁ ነበር። ይህ ሶስተኛ ቪዲዮዬ ነው። ከግሪን አፍሪካ ጋር በተያያዘ ያቀረባቸው ስላሉ ስለ ኤሌክትሪክ መረጃዎች አሁን ላይ ያሉትን አጠቃላይ መረጃ ወደ እናንተ ማደርስላችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ የሚለውን በተን በመጫን የአይዞን ቤተሰብ እንቀላቀል ማለት ፈልጋለሁ። በቀጥታ ወደ ቪዲዮ እንለፍ። ከአራት ወራት በፊት ሁለት የተለያዩ ቪዲዮዎችን ሰርቼላችሁ ነበረ፣ ስለ እነዚህ መኪኖች ማለት ነው። አሁን ላይ ያለው የዋጋ ለውጥም ስላላቸው ድጋሜ ቪዲዮ ልሰራላችሁ ተገድጃለሁ። ይህ ማለት ነው አጠር ለማድረግ ሞክራለሁኝ። ከዚህ በፊት እነዛን ቪዲዮዎች ያላያችሁ ሰዎች ቢያንስ አንደኛውን የመጨረሻውን ብታዩ አሪፍ ይመስለኛል። ምክንያቱም ስለ መኪኖቹ በቂ በአምራሪያ ምን ያህል ሰዓት ቻርጅ ይደረጋሉ፣ ምን ያህል ሰዓት ይቆያል፣ ምን ያህል ኪሎ ሜትር ይሄዳል የሚሉትን ነገሮች ጠቅላላ ያሉትን ነገሮች ባለፈው እንትን ብያ ባለፈው ቪዲዮ ላይ ወደ 6 የሚደርሱ ሞዴሎች ነበራቸው ገበያ ላይ። አሁን ላይ ያላቸው ግን 4 አይነት ሞዴሎች ብቻ ነው ያላቸው። በዛኛው ቪዲዮ ላይ ምንም አይነት የዳይሬክት ሽያጭ ቀጥታ ለተጠቃሚ በኮድ 2 እንደማይወጡ ነግሬያችሁ ነበር። አሁን ላይ ግን ቀጥታ ሽያጭ እንደጀመሩ ለማወቅ ችያለሁ። ትራንስፖርት አገልግሎት እንዲውልም አሁን ላይም እንዳለ ነው። ለሱኛው አገልግሎታቸው 40-60 የሚባል ሜትር ነው የሚጠቀሙት። ቅድሚያ 40% ትከፍላላችሁ። ከዛ በኋላ ደግሞ መኪኖቹን የሚያስመጣውና ማይክሮ ፋይናንሱ ተባብረው ይሰራሉ ማለት ነው። አግሪመንት አስራችሁ ተርፉንም የጋራ የምትጠቀሙበት አይነት አሰራር ነው ያላቸው። ምናልባት ትንሽ ወሰብሰብ ያለ ነገር ስላለ ግዴታ በአካል መሄድ ያለባቸው ይሆናል። እኔ በተደጋጋሚ ቼክ ለማድረግ ሞክሬያለሁ። ያለው ነገር ግን ብዙም ግልጽ አይደለም፣ ከማይክሮ ፋይናንሶቹ ጋር ያለው ነገር ማለት ነው። ምንድን ነው የምታደርጉት መሰላችሁ? ቅድሚያ መኪኖቹን ለመግዛት ወይም ደግሞ መኪኖቹን ለማየት መሄድ ያለባችሁ ቃሊቲ ካፍደም ሲኒማ ጀርባ ወደ ታች ወደ 100-200 ሜትር አካባቢ ገባ እንዳላችሁ ነው የምታገኙ። የኤጀንሲውን ወይም ደግሞ የፋይናንስ የሚመለከተው ደግሞ አብሯቸው የሚሰራ ቪሌጅ አፍሪካ የተሰኘ ማይክሮ ፋይናንስ አለ። ይህንን የምታገኙት ደግሞ ካሳንቺስ ቶታሉ ጋር ነው። ባህራን ህንፃ 8ኛ ፎቅ ላይ ነው የምታገኟቸው። ከትራንስፖርት አገልግሎት ጋር በተያያዘ ሙሉ ግንኙነታችሁ የሚሆነው ከዚህ የማይክሮ ፋይናንስ ጋር እንደሆነ ለማወቅ ተችሏል። ስለዚህ 40% ቆጥባችሁ ሬዲ አድርጋችሁ ነው እንትን የምትሉ። ቀጥታ ሽያጭ አሁን ላይ እንደተጀመረ ለማወቅ ያለውኝ ቀጥታ ሽያጩን ፕሮሰስ ስታደረጉ የሚፈጅባችሁ ጊዜ ወደ 15 ቀን አካባቢ ይፈጃል። በፊት ላይ ከአራት ወር በፊት ዝቅተኛው የመኪና መሸጫ ዋጋ የነበራቸው 700 ሺህ ብር ነበር። አሁን ላይ ግን ጭማሪ በማሳየት ሞዴሎችም የተወሰኑት ሞዴሎች ስላለቁ ዝቅተኛው 1.5 ሲሆን 23 ሰው መጫን የሚችለው ሚኒቫኑ ደግሞ 6.6 ሚሊዮን ብር እንደሆነ ለማወቅ ተችሏል። ባለፈው ቪዲዮ ላይ ሞር ሪኮመንድ ያረኳችሁ 1 ከምናምን የነበረችው መኪና አሁን ላይ 2.7 እንደገባች ለማወቅ ችያለሁኝ። ከተማችን አዲስ አበባ ላይ 40 በተለያዩ ቦታዎች መኪኖችን ቻርጅ የማረጊያ ቦታ እንደተዘጋጀ ለማወቅ ተችሏል። በአሳለፍነው ሳምንትም ደግሞ ከክብርት ወይዘሪት ዳግማዊት ከትራንስፖርት ሚኒስቴር ጋር በመሆን ፕሮግራማቸውን እንዳስተዋወቁና በሚመጡት አንድ ወራት ነፃ የትራንስፖርት አገልግሎት የሚሰጡ 60 መኪኖች እንደተመደቡ ለማወቅ ተችሏል። አጠቃላይ ያለው መረጃ ይህንን ይመስላል። የዋጋው ሬንጃቸው 4 ሞዴል አላቸው። ዝቅተኛው 1.5፣ ከፍተኛው ደግሞ 6.6 እንደሆነ ታውቋል። አሁን ለገበያ ላይ ያላቸው 4
አይነት ሞዴሎች አሉ። ቀጥታ ሽያጭ ተጀምሯል። ለቀጥታ ሽያጭ ሲገዙ 15 ቀናት አካባቢ ፈጅባችኋል። ለትራንስፖርት አገልግሎት ስትወስዷቸው ደግሞ ቅድሚያ 40%፣ ከዛ ቀሪውን ደግሞ ከማይክሮ ፋይናንስ ጋር አብራችሁ የምትሰሩ ይሆናል። የራሱ የሆነ ግበሪያና እንዲሁም ደግሞ የጥሪ ማዕከል እንደሚኖረውና በቅርቡ ይህ አገልግሎት እንደሚጀመር ለማወቅ ተችሏል። አጠቃላይ ስለ ግሪን አፍሪካ፣ አጠቃላይ ስለ ኤሌክትሪክ መኪኖቹ ያሉት መረጃ ይህንን ይመስላል። የበለጠ መረጃ ለማግኘት ቃሊቲ ካፍደም ጀርባ ወይም ደግሞ ካሳንቺስ ባህራን ላይ ብትሄዱ የተሻሉ መረጃዎችን ታገኛላችሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። ባባይቻው